እና ስለኝ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሀገር ሰላም ጤና ይብዛላችሁ። ሰላም ናችሁ ወይ? እንዴት ናችሁ? እንኳን በሰላም ወደ ዩቲዩብ ቻናል መጣችሁ። አዲስ ለሆናችሁ ሰብስክራይብ ማድረግ እንዳትረሱ። ኦሬዲ ደግሞ ቤተሰብ የሆናችሁ ቪዲዮውን አይታችሁ ከወደዳችሁ ላይክ ሼር አድርጉ። እና ዛሬ ይዤላችሁ የመጣሁት እንደተለመደው ሌላ አንድ ነገር ደግሞ ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አደርጋለሁ። እና ተከታተሉኝ። ይሄን ይመስላል እሺ የመጣሁት። ጊዜ አልወስድባችሁ። በጣም ያምራል። አይ ቲንክ ይታያችኋል። እቺን የመሰለች ደግሞ ምርጥ ነገር ይዤላችሁ መጥቻለሁ። እንዴት እንደሚያምር ተመልከቱት። ምርጥ የሆነች ነገር ነጭ ረከቦት ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ለነጭ ነገር ደግሞ ብዙ ነገር ያሳምረዋል። ይህን ይመስላል ዛሬ ይዤላችሁ የመጣሁት። እችን የመሰለች ውብ የሆነች ነገር ደግሞ ከቤታችሁ መጥፋት የሌለባት ነገር ይዤላችሁ መጥቻለሁ። በጣም ነው የምታምረው። እንደምታዩት ውብ የሆነች ነገር ናት። አያችኋት? በጣም ታምራለች። ነጭና ብሉ በጣም ያምራል። ነጭ እንደዚህ ካላችሁ ብሉ ሲኒ መግዛት አለባችሁ። ምክንያቱም ብሉ ከነጭ ጋር በጣም ያምራል። ቤታችሁ እንደምቅምቅምቅ ነው የሚያደርገው። ስፔሻሊ አሁን በዓል እየመጣ ነው። የበዓል ጊዜ ደስ ይላል። ቡናችን ስናፈላ እንደዚህ ቴብል ላይ ቁጭ ማድረግ እንችላለን። በጣም ቅልጥፍ ያለች ቦታ ማትፈጅ ስለሆነች አያስቸግረንም ማለት ነው። የፈለግነው ቦታ ላይ አስቀምጠን ቡናችን ማፍላት እንችላለን። እንግዳም ቢመጣ ለራሳችን ቢሆን በዓልም ቢሆን እንደዚህ መጠቀም እንችላለን ማለት ነው። በጣም ቦታ ማትፈጅ የሚያምር ነገር ነው የመጣሁት። ከሲኒ ጋር ደግሞ ይዩት፣ ተመልከቱ እንዴት እንደሚያምር ከሲኒ ጋር ደግሞ በጣም ያምራል። ሲኒው ብሉ ስለሆነ ከብሉ ሲኒ ከነጭ ጋር በጣም ነው የሚያምረው። ያው እንደምታዩት ማለት ነው በጣም ያምራል። ይህንን ነበር ዛሬ ይዤላችሁ የመጣሁት። በጣም ነው የሚያምረው። በዓላችን ያው ጾማችን ፋሲካችን እየመጣ ነው እና ጸሎት ያስፈልገናል። እንደምታዩ ወሬ ሁሉ ዜና ሁሉ ያስጠላል። እግዚአብሔር አምላክ እሱ ይቅር ይበለን። ያው የምድር ኃጢአት በስቶ ነው ይህ ሁሉ እየሆነ ያለው። ስሙ መጥራት ራሱ ያስጠላል እና እግዚአብሔር ብቻ ከእንደዚህ አይነት ነገር እግዚአብሔር ይሰውራችሁ፣ እኛንም ይሰውረን። ባለን በሃይማኖታችን በምናምነው በእምነታችን ወደ እግዚአብሔር መጮህ አለብን። ፕሊስ ሁላችንም በምናምነው እግዚአብሔር ሰሚ ነው። ያው ኃጢአት በዝቶ ነው በምድር ላይ በብዙ ነገር እየተቀጣ ያለው ህዝቡ እና እግዚአብሔር አምላክ እንዲጠብቀን ህዝባችን ከዚህ ሁሉ እግዚአብሔር እንዲታደቀን ደግሞ እኛ ሁላችን ባለን በእምነት ሙስሊሙም ክርስቲያኑም ሁሉም ወደ እግዚአብሔር ተንበርክከን መጮህ አለብን። እግዚአብሔር ጩኸትን ይሰማል ይመልሳልም እና እግዚአብሔር ከእንዲህ አይነት እንደው እግዚአብሔር አምላክ ይጠብቀን፣ ህዝባችን ይጠብቅ፣ ምድሪቷን እግዚአብሔር በደሙ ይሸፍናት። በጣም ያሳዝናል። ወሬ ሁሉ ያስጠላል። ማውራት ራሱ አልፈልግም፣ ግን ያው ግድ ስለሆነ ነው። እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ እናንተን የሚጠብቃችሁ ባላችሁበት ሀገር ሁሉ እግዚአብሔር ከእናንተ ጋር ይሁን። ቤተሰቦቻችሁ ዘመዶቻችሁ እግዚአብሔር በደሙ ይሸፍንላችሁ። እግዚአብሔር እኛን ይጠብቀን። በስደት ሀገር ያለን ልጆቻችን ቤተሰቦቻችን እግዚአብሔር አምላክ ይታደግልን። ኃጢአታችን በቃ ብሎ እግዚአብሔር ይማረን። በንስሐ መውደቅ አለብን። በዚህ ወቅት ያው የጾም ወቅት ስለሆነ እግዚአብሔር ደግሞ ሰሚ ነው እና ሰላም ሁኑ ወገኖቼ። ጀስት እቺን ለማለት ነው የመጣሁት እና ወደ እግዚአብሔር በርትተን መጮህ አለብን።
እና እግዚአብሔር ይጠብቃችሁ እናንተ ጋር ይሁን ይሸፍናችሁ ቤተሰቦቻችሁ ልጆቻችሁ እግዚአብሔር ይጠብቀልን መልካም ጊዜ ይሁንላችሁ ሌላ ጊዜ ደግሞ ያው ሌላ ነገር እሺ ይመጣለሁ ለዛሬ ይሄንን እግዚአብሔር መልካም ነገር መልካም ዜና ያምጣልን ለምድራችን መልካም የምስራችን እንስማ እንደ ኢትዮጵያን እግዚአብሔር ይጠብቃት አቅም የላትም ይሄን የምትሸከምበት እና እግዚአብሔር ግን አዋቂ ነው እሱ ይጠብቀን ከኛ ጋር ይሁን ሰላሙን ወገኖቼ ተባረኩልኝ ቪዲዮውን ከወደዳችሁት ላይክ አድርጉ አዲስ ለሆናችሁ ደግሞ ሰብስክራይብ ሼር አድርጉ መልካም ጊዜ ይሁንላችሁ